ስምሽ ማን ልበል? ስሜ ማርታ እባላለሁ። ማርታ ምን ሆነልሽ? ለረጅም አመት አስምና ያፍንጫ አለርጂክ በጣም ያስቸግረኝ ነበር እና አክም ቤትም እጄ መድኃኒት አዘዙልኝ። እኔማ መድኃኒት አልወስድም፣ ክርስቶስ ራሱ ይፈውሰኛል። ሲጀመር ይሄ ከእግዚአብሔር የተሰጠኝ በሽታ ስላልሆነ ራሱ ነው የሚፈውሰኝ፣ እግዚአብሔር ፈውሴ ነው አልኩኝ። እና በቃ እኔ በሽታውን በውስጤ ካወቅኩኝ 4 አመት በጣም ያመኛል። ከናዝሬት ውጪ ሰውጣ በቃ ለምን መጣሽ ነው የምባለው። ገጠር አካባቢ ለቅሶ ሲሄድ አትምጪ አንቺን ድጋሜ ዝልን ቀብርሽ ነው ይሉኛል ቤተሰብ ዘመዶቼ። እና ተይ ታከሚ በጊዜ በኋላ በልጅነትሽ እንዳትሞች ይሉኛል። ችግር የለውም እላቸዋለሁ። እና ከዚህ ዘይት ወሰድኩና ጌታ ሆይ አልኩኝ። በቃ እዚህ ለሚያማችሁም ለታመመም ሰው ስጡ ሲባል ያንን ዘይት እኔ ቆይስ ራሴ ነኝ በዚህ ዘይትማ መጀመሪያ ራሴ ነኝ የምፈወስበት፣ ጌታ ይፈውሰኛል አልኩና ዘይቱን ትንሽ ጠጣውኝና ማታ ስተኛ በሁለቱም አፍንጫዬ አድርጌ ተኛውኝ። እና በቃ እኔማ ተፈውሻለሁ ከዛሬ ጀምሮ ተፈውሻለሁ ብዬ በራሴ አመንኩኝ። መሄድ ሳልፈልግ አሁን የዛሬ ሳምንት ምናምን ገጠር አካባቢ ነበርኩኝ አያቶቼ ጋር፣ በጣም የሚያመኝ ቦታ ማለት ነው። ወደዛ ሲሄድ በጣም ነው የሚያመኝ እና እኔ በሕክምና ቼክ አላረግም የሚያመኝ ቦታ ሄጄ ነው ማረጋግጠው መዳኔን ብዬ ሄድኩኝ። እዛ ምን ሆነሽ ነው እንዴ ምን አግኝተሽ ነው ያላመመሽ አለችኝ አያቴ። ክርስቶስ መጥቶ ፈወሰኝ ስላት ስቃ አለችኝና ጸጥ አለች። አባት ስለማታምን ነው እንዴ ያለችኝ? አዎ ነው ክርስቶስ፣ እኔም ማምን ነው። እናንተ የምትነቅፉት ክርስቶስ አዳነኝ፣ እንደዛ ከሚያሰቃየኝ በሽታ አዳነኝ አልኳት። ይሁንልሽ አለችኝ። አሜን ሆኖልኛል አልኳት እና አሁን ምንም ህመምም የለም። ዶራንት እንኳን ሲሸተኝ በጣም ነበረ አፍንጫዬን የሚያሳክከኝ። አሁን ራሴ መቀባት ጀመርኩ ዶራንት። ክብር ለእግዚአብሔር ይሁን እና ልክ ያቺ የቀረችዋን ዘይት ለምን እንደሆነ አላውቅም በጣም ለአስር አመት በቃ እኔ ከማውቀው ለአስር አመት የሚሰቃይ አጎት ነበረኝ በህመም በአስም ምናምን። እና አጎቴ የት ነው ያለሁም እቃ አምጥቼልህ ነበር ስለው ለሰው ስጭልኝ አለ። ሰጠሁት። እግዚአብሔር እኔን እንደፈወሰኝ እሱንም ሊፈውስልኝ ጸልዩልኝ። አጎትሽ ነው? አጎትሽ ነው? የእናቴ እና አባቴ ሚዜ ነው። አጎቴ ነው የምለው እኔ እንደው ተርፈሻል። አሜን። የገረመ ሊንጋ እኔ የተነሳው ማተናጀ ነው ጌታ አይደለም አለኝ። ስለ እውነት እንደው ተርፈሻል። ክፉ አላወራብሽም። ሃሌሉያ። ኢየሱስ ጌታ ነው። ጌስት ሃውስ አንድ ቀን እየጸለይኩ ላሉ ሰዎች ነው የማሳውቀው። ብቻ ላችሁ ምግብ ባትበሉ አልኩ። በቃ ይሄን አንድ ቀን ሁላችሁ በጣም መጸለይ ያለባችሁ ባትበሉ አልኩ። ካልቻላችሁ ችግር የለም፣ ግን ከቻላችሁ እባካችሁ አንድ ቀን ስላችሁ ማለት ነው። ላከ አንድ ሰውዬ በህይወቱ ጾሞ ጸልዮ አያውቅም። በህይወቱ ማለት ነው። እና ትልቅ ሰውዬው ነው። ላከ ጭንቆ ነው እሱ። ከዛ እኔ እነዛ ብዬ ማለት ነው ኦሮም ማታ እነዛ ብዬ ማለት ነው አዋሳ አልኩ። አዋሳ አገልግዬ ማታ እኔ ከምሽቱ አራት አካባቢ ስመጣ ማለት ነው ሰው ሁሉ ቁጭ ብሏል፣ እራት እየበሉ ነው። ኑ አልኩና ለመጸለይ አስገብቻቸው ማለት ነው። ስለ ሰውዬው ማለት ነው የጌታ መንፈስ ስለአንተ ብዙ ነው የሚያሳይ አልኩ። የብዙ አመት ነው የሚያሳይ፣ ከመቼ ልጀምርልህ አልኩ። ደስ ያለ ጊዜ ንገረኝ። 1980 በል 90 በል 2000 በል እያንዳንዱ ዛሬ ጌታ ስለአንተ ይናገኛል አልኩ። ሰውዬ እንዲህ አለ፣ አረ ወደኋላማ ብዙ አትሂድ አለኝ። ወደኋላ ብዙ አትሂድ አለኝ። እሺ ከመቼ ይሁን? ከዛሬ ከጠዋቱ ጀምራለኝ። ከዛ ውጪ አልፈልግም አለ። ለጠዋት እሱ እዚህ ነበር እንግዲህ። ከጠዋት ጀምራለ። ከዛ ውጪ አልፈልግም አለ። አይዞ አሜን። ከዛ ውጪ አልፈልግም አለ። እሱ ገና ከጠዋት ስልማ ነው ጌታ ወደ ጠዋቱ ወሰደኝና ያሳየኛል።
አንተ እኮ ምግብ እንዳትበሉ ስትል ይሄ ሰውዬ ከዚህ ወጥቶ አለ። የሆነ ቤት ይወስድና ትንሽ ቤት ነው ሰውዬው፣ ትንሽ ቤት ውስጥ ሻይ ቡና ቆቆር ማም ካቆመ ብዙ አመት ነው። ቀስ ብሎ በጌታ እንግዲህ እኔ በራ መቼም አልሞትም ብሎ ማለት ነው። የሆነ ትንሽ ቤት ገብቶ አዞ ይበላል። እዛ አዞ በልቶ ረከመት ይላል። እሺ እዛ ከሆነ ከዛ ነው የምጀምረው። አንተ በጠዋት ተነሳይና እንደዚህ ሄደ እንደዚህ ሄደ ትንሽ ቤት ውስጥ እንትና የሚባለው ቤት ውስጥ ገብተ እንዲህ አይነት ምግብ አዘ በልተ አየው ሲል ማለት ነው። በጌታ አይደለ ሰውየው ሄ አለ አየው አልኩ። ከዛ እንዲህ አለ ማለት ምንም አስቦ አይደለም ሊያስቅም አይደለም። እንዲህ እንዲህ አለ ምን አይነት ወረኛ አምላክ ነው አለ። ወርድ ቦርድ ምን አይነት ወረኛ አምላክ ታዲያ ለእኛ ምን ቀረ አለ። ሁሉም ዝም ብሎ ነው የሚያሳየው አለ። ምን አይነት ትናንቶ ነው የሚለው። ኢየሱስ ጌታ ነው። ሃሌሉያ። እኔ ያው ተርፈሻል። አንቺ አጎቴ ስትይ ነው የተነሳው። ግን ትችያለሁ። ይፈወስ። አጎቴ ብዬ ስለምጠራው ነው። በቃ ይሁንልሽ። አሜን። ይፈወስ። አሜን። ሰላሙ ይመለስ። አሜን። ታሪኩ ይቀየር። አሜን። እግዚአብሔር ግን እንዲህ አለ። አንደኛ የሚገርም ነው። እሱ አሁን እሱ እስካሁን የምትናገረው ማለት ነው ለአጎት ነው የምትናገረው። በቤታችሁ ገብቼ ማየው ልንገራችሁ። ይኸውልሽ እኔ ማለት ነው እናትሽ በማህፀን ካንሰር ተይዛ ማለት ነው በጣም ሲያማት ነው ማየው። እውነት ነው። ታታንቺ የሱ ፎስ አትፈልግም እንዴ? እፈልጋል። ትፈልጊያለሽ። የሚገርም ነው። የእናቷ የባሰ ነው። እሷ ፈልጋ የሆነ ማታቆ አጎት ነው የምትለው። እግዚአብሔር ግን እንዲህ አለ። ዘርግና አንቺ አስተር በይስቴ አስቴር አስቴር ምን ይችላል? ናቲን ናት። አይዞሽ አትሞትም። ዘመን እንደው ማልወደው በሽታ ቢኖር የትኛው በሽታ አይወደድም፣ ግን በተለይ ካንሰር ደግሞ እሱ ድፍረቱ ማለት ነው ወይ ማጸር ወይ ጡት ምናምን አካባቢ። ኢየሱስ ጌታ ነው። አንድ ቃል አውጣለሁ። ደግሞ እሱ ብቻ አይደለም፣ በተለይ ማለት ነው እስከ ዛሬ ድረስ ሳይቋረጥ ማለት ነው እየሰራ የመጣ መንፈሳ የሆነ ከተካ በተካ ምንሽ ነው? አባቴ ነው። አባትሽ ነው። አሁን የእናንተ ፋሚሊ ሁሉ በጌታ አይደሉም፣ አንቺ ብቻ ነሽ። አሁን ብዙዎች አሉ፣ ግን ሁሉ ጌታን አይፈልጉም፣ ምንም አይፈልጉም። እግዚአብሔር እንዲህ ነው ያለኝ፣ ቤተሰቦች ሙሉ በሙሉ ወደ ጌታ ይመጣሉ አለ። በተለይ በተለይ ማለት ነው ከቤታቸው ውስጥ ማለት ነው በተለይ ማብራቴ፣ ሳላይሽ፣ ደረጀ፣ ጫላ፣ ቡዜ፣ ሰናይት ሁሉ ይመጣሉ።
ኢየሱስ በአንተ ተረፍኩ ስትወ አቤት ኢየሱስ በአንተ ተረፍኩ የተረፈ ሰው አለ ወይ አቤት ኢየሱስ በአንተ ተረፍኩ ስትወ አቤት ኢየሱስ በአንተ ተረፍኩ ስትወ ሲጨላል ማይነጋ ሲመስል የቅርብ የሩቅ ገለል ገለል ሲል በውድቅቱ ለሊት መጣህል በሰልፍ ገራ ሲሸፍ አዘመርከኝ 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 ወንዳዳንኩ ያጀስኩ መስክራከኝ ይችላል። እስኪ እንዲህ እወርሳችኋለሁ በዚህ እወርሳችኋለሁ ሙሉ በሙሉ ሙሉ ማሙሉ እኔ አንድ ቃል ለማጣ ቤተኛው ምን ስማና ማይቢ የናተ ፋሚሊያችሁ በጌታ ማይቢ አይደለም ማኖ ከ በእኛ ቤት ውስጥ ጌታ የማክሶ አለ ይመርሰው አለ እጅ ከፈርግልኝ ጋር አውጣለሁ። በቤታችሁ እስከ ዛሬ ዝም ያሉ ሰዎች ሁሉ ከዚህ ሳምንት ከዚህ 15 ከዚህ ወር ከዚህ ዓመት ጀምሮ በጌታ በኢየሱስ ስም በድንቅና በታምራት በአንድ ባንተ ምክንያት በአንድ ባንቺ ምክንያት ለሙሉ በስም ምሕረት ይደረጋል። ደሞ ትወርሻቸዋለሽ። እግዚአብሔር መጎስ ይሆንላቸዋል። እግዚአብሔር ኃይል ይሆንላቸዋል። እግዚአብሔር ክብር ይሆንላቸዋል። በኢየሱስም ውረሱ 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 በኢየሱስ ወረላቸዋል። ለጌታ ሲያደክ ምናምጡና